ቆንጆ ነው ብትሪ እና አለልአልና አክቹዋሊ ቆንጆ ያ ሲሪየስሊ አም ቆንጆ ለይ ነኝ አደርስም ከ40 እስከ 50 አደርስም ግን ኤኒዌይስ ወደ 30 እስከ 40 አሁን እየበላው ደግሞ እንብላ ላለልህ ይችላል የማይበቃኝ ከሆነ አዎ አይ ሷለ ነው የምታወቀው እንቅጭ እንቅጩን በመናገር አርደ ያውቀ ነው የምርን ነው እንዴ ባቡች ስንት አመት ነው አጥሷ ነገር ቁማርናታ ባለናገራ ዮኒ ማኛ ጋ በቃ ሸጣ ገባው ኃይለኛ ነበር አንተም ይመልስ ምት ተወረውራለ እሱም የሆነ ነገር ይላል በቃ ደርቢ ነበር ሰባቱ ድረስ ነው ማቀው ጌታቸው እጅጉ ሽፈራው አየለ ደመቀ ተሰማ ጓንጉ አስተካከለ አቀበካ አይ ታንባለ አዲስ መሳጭ ድምጽ ድንገት ተከስቷል ልዑል ሲሳይ ከአሁን በፊት በሰራቸው የቅምሻ ዘፈኖቹ እረ አልበም አውጣ የተባለለት ልዑል ሲሳይ እነሆ ያድናቂዎቹን ቃል አክብሮ እነርሱን የሚመጥን ልዩ አልበም በስሙ ቀምሮ እነሆ ብሏል ልዑል ሲሳይ ግጥምና ዜማውን አሉ የተባሉት የፈጠራ ሰዎች ያምሮ ጭማቂ ቅንብርና ማስተሪንጉን ስመጥሩ አቀናባሪ ኪሩቤል ተስፋዬ ቀምሞታል የልዑል ሲሳይ አዲስ አልበም በራሱ ዩቲዩብና በተለያዩ የዲጂታል መተግበሪያዎች አሁን ያገኙታል ያድምጡት ይደሰቱበታል ልዑል ይለያል ሰላም ሰላም እንደምን አላችሁ ውድ የወራጅ አለ ፕሮግራማችን ተከታታዮች ወራጅ አለ ፕሮግራማችን ለዩቲዩብ ላይ እንግዲህ ከተለያዩ ሰዎች ጋር ፏፈሽ ይያልን ከተማችን ላይ ቆንጆ ቆይታ ያረጋግነ ያለ ነው ቻናላችንን ሰብስክራይብ ላይክ እና ሼር እንዲሁም ደግሞ ኮሜንት እየጻፋችሁ ለማን ይምጣ ማን ይጠይቅላችሁ ከማጋ ቆንጆና ደስ የሚል ቆይታ እናርግ መልሳችሁን እንጠብቃለን ዛሬ ከባቡጂ ጋር ባቡጂ ነው ግባ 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 ፒስ ነው አማን ነው አማን ነው ሁሉ መልካም በጣም በጣም ስለጋበዝከኝ በጣም ደስ ያለኝ ከህብረተሰቡ ጋር እንደዚህ ስለአቀላቀልከኝ ሲሪየስሊ በጣም ደስ ያለኝ የእውነት ለመናገር በጣም ነው ማመሰግነው የባቡጂን የሙዚቃ ምርጫዎች እየሰማን ለምን ሙዚቃዎቹ እንደመረጣቸው ምን ትዝታ እንዳለው እዛ ላይ ያወራን እንዲሁም ደግሞ እሱ ነው የህይወት ተሞክሮ እየተጫወተን አብረን ቆይታ እናረጋለን ከዘፈን ምርጫ ልጀምር ኤፍሬም ታው ለምን ይሄን ዘፈን መረጥከው ማለት ኤፍሬም ታምሩ በጣም ነው ደስ የሚለኝ ከልጅነቴ ግን የጎዳና ነው ፍቅርሽ ምናምን አንድ የወደድኳት ልጅ ነበረች እና እሷም ብዙ ነገር ማለት የክፍለ ሀገር ልጅ ናት አኔ ደሙ ወክቱ ምናምንም ስራ የለኝም ምናምን ነገርና ልጅ ነበርኩ ማለት ልጅ 18 ምናምንና ቀን ስራ ነበር መሰረው እና አጠራቅም ምናምን ሷ ድረስ ክፍለ ሀገር ድረስ እጂ ምናምን ያት ነበርች ያሰላ ልጅ ናት ያሰላ ልጅ ናትና አሰላ ይዛን 11 ብር ነበር ትራንስፖርት ከአዲስ አበባ አሰላ አሁን ከአዲስ አበባ ፒያሳ ከፒያሳ ከውተራካው ከኛ ቤት ራስ እጥነት ነው ብሩ እና 11 ብር ግን ከየት ይመጣል ይዛኔ? ቱማች በጣም ብዙ እንትን ነው በጣም ብዙ ብር ነው ብዙ ብር ነው እኔ ደግሞ ቀን ስራ ስሰራ በቀን 3 ብር ነበር የሚከፈለኝ ስለዚህ ሆነ አመሄጃ 11 ብር መመለሻ 11 ብር 22 ብር ማደሪያ ምናምን ብቻ 100 ብር ያስፈልጋል ግን 100 ብር ከየት ይመጣል ብር 90 ብር ነው የማገኘው ስለዚህ በቃ ፍቅርሽ ጎዳና ነው ምን አመጣለው ሙና ነይ አይ ፍቅር ጎዳና ነው ፍቅር ነው ጎዳና ነው that's why ለዛን ሞደውና ለዛ ምክንያት ነው ይፈን ይጋበስከን ያው ይጋበስኳችሁ ማለት ተመልካቾቻችን ብላንተም ተጋበዙልኝ ነው የሚለው ተጋበዙልኝ ይሄን ሙዚቃ ተጋበዙልኝ ባካችሁ በጣም ነው ሞደው ኤፍሬምን በጣም ደስ ይላል ደስ እንመለስና ስለ አስተዳደግ እናውራ የት ሰፈር ልጅ እኔ ወለቴ ምድገቴም ወልደታ ልጅ ነኝ
የልደታ ነው ተወልጃታ የታክ የቱጋ ለታ ቤተ ክርስቲያን ፊት ለፊት በቃ ተሻግረ ከቤተ ክርስቲያኑ ፊት ለፊት አዎ ተሻግረ የኛ ቤት ነው ያለውና እዛ ትሪያጎማ የሚባል ነበር በጣም ትልቅ ጎማ ምናልባት ካወቁ አሁን ፈርሷል አክቹዋሊ ፈርሶ አዎ ጎተራን ይገባ ነው 15 አመት አሁን ውስጥ 16 ሊሞላል ነው እና ጎተራ ነው የምንኖረው ግን እዚህ በቃ እኔ አሁን ሳውራ ራሱ እኔ ለቲ ልጅ ነኝ ነው ምለው በቃ አለ አይደለ አዎ ያው እንዴ ምንም ውልደትህንና እድገትህን ልትረሳም አትችልም አካባቢውንም ትዝታው አለ ኤቭሪ ኢች ኤንድ ኤቭሪ ሲንግል ለምሳሌ ምን በላበት ጠጅ ፈንድተን ጠጅ ምን ተጣጣባቸው ጠጅ ቤት ነበሩ ነከመከም ገደል ግቡ ጎማ ጠጅ ቤት ዘውዴ ጠጅ ቤት እንደዚህ ጠጅ ቤቶች አሉ ጠላ ቤቶች አሉ እነ ማርያም የጠላ ቤት እንደዚህ ጠላ አሙስ ቤት ምናምን የተባለ ምናምን ነው እና ይሆና አልገብቷል ይሆና ነገር ሰዎች ደስ ይላል ያ እኔ አሁን ልጅ አሁን ያለ ጀነሬሽን ምን ሊያወራ እንደሚችል አፕ ነው አይዲያ ምክንያቱም እኛ ጋር እኛ ስናድግ በጣም ገጠመኞች አሉ ትዝታዎች አሉ የሚያሳድግህ ጎረቤት አለ አሁን ጸበል ጠጡ ጸበል ቅመሱ ምናምን ቡና ጠጡ ጸበል ቅመሱ ምናምን ነገር አለ አይደል አሁን እኛ ጋር አሁን ይሄ ጀነሬሽን የሚያውቀው አይመስለኝም ጎረቤት ነበሩ የሚገርፉ ጎረቤት ነበሩ የብዙዎቻችን ቤተሰቦች አብዛኞቹ ጥበቃ ምናምን ነው የሚሰሩትና ሊያድሩ ይችላሉ 24 ሰዓት 24 ሰዓት አዳር ነውና አንተ ካጠፋፋና በ አዳር ሆኖ ነው ካጠፋው ጎረቤት ተጠርቶ ይገርፈዋል ጋሽ ሞላ ይባላል በኩራት መጥቶ ነው የሚደበድቡ አንዱ ዳጭ በቃ በስነ ልጅ አንዴ በኩራት ትመጣለህ ማለት ጎረቤት በነገራችን ላይ አንተ የማህበረሰቡ ልጅ ነህ አንተ የቤተሰብ ብቻ ነህ አዎ ለምሳሌ ጎረቤት ይቆጣሃል ለምሳሌ ብስኩት ስትበላ የሆነ ጎረቤት ካየህ እና ብዙ ነገሮች ኢንተርፌር ያደርጋል ሰው አንተ ህይወት ላይ አንተ ያንድ እናትና አባት ብቻ አትሆን ለምሳሌ እንትና አለው ኢንተርፌራንስ አለው ምናምን ያሳድግሃል ምናምን የተማርክ እኔ መጀመሪያ ደረጃ ትምህርት ቤት የተማርኩት ቅዱስ ጊዮርጊስ ትምህርት ቤት ነው እዛው ለታካይ ማለት ነው አሁን አዘደ ህጻናት አድርገውታል መሰለኝ አይ ቲንክ ረጅም ጊዜ ስለሆነ ማለት ሎንግ ታይም ሁለተኛ ደረጃ ከፍተኛ አራት ሁለተኛ ደረጃ አናገው ወይ ቢቸግር ይባላል አሁን ከፍተኛ አራት ነው ያለው ቴክኒክና ሙያ ማሰልጠኛ ሆኗል አሁን እኛ ስንማር 9 ክፍል ብቻ ነው ያለው ቢቸግር የተባለው 9 ክፍል ነው ያለውና ክረምት ሲመጣ በጣም ብዙ ሰነፍ ተማሪዎች ደስ ነው ይላቸው ለምን ሲዘንብ ጣራው ስለማያሰማ አስተማሪ አያስተምር ጠላ ቤት ዘዋል እዛው ግቢ ውስጥ ትምህርት ቤት ውስጥ አለ ጠላ ቤት አለ ስለዚህ አልፎ ያው ተፈወሳለ አያሳስብ ምንም አያሳስብ ፈውሱ ዘዋል አለ ምንም አያሳስብ ምናልባት እማትረሳው የልጅነት ጓደኛ የትምህርት ቤት ጓደኛ ብዙ ናቸው እናደድብኛል አክቹዋሊ ጌት ቱጌዘር ተብሎ ምናምን ተሰብስበን ነበር ተማሪዎችና ነስሬ ረድ ይባላል እሺ በጣም በቃ ሞዶ ጓደኛዬ ነው ማለት በጣም እንጓደዳለን አክቹዋሊ ነስሬን ግን ሞዶ ለመሰለኝ ሰብለ ግርማ የምትባል ጎረቤት አለች ከኛ ጋር የምትማር ያፈቀርኳት ልጅ እሺ እና ሰብለን ለማግኘት የግድ ነስሬ ጋር መሄድ አለብን እሷ ይቀድም አለች አይደለች አይደለች ያቺ ልጅነቴ ናቸው እቺ ልጅ አለ አይደል እና ነስሪ ጋር ሄዳለሁ ምናምን እሱ ጋር ጫወታለሁ ምናምን እሷ ሱቅ ስትወጣ ለማየት ብቻ እኮ ለማየት ከዛ የሆነ ሰዓት አድገን ምናምን ተሰበሰብን ከ20 ምናምን አመት በኋላ ማለት ነው እሺ ከዛ እኔ ነስሪ አንተን እኮ አልወድም ሰብለ ለማግኘት ብዬ ነው የምመጣው አልኩት አበደ ካልተ እንዴት ይህን ሁላ አመቱላ የምትወድ ነበር ይመስለኛል አን አክቹዋሊ ያወዳለሁ ግን እሱ ጓደኝነቱ መስሎታል እኔ በቃ በጣም የሚያመላልስኝ እሱ መስሎታል እኔ እሷን ብዬ እሷ በቃ ይዛን ማየት በጣም ብርቅ ነው ትክክለኛ ሙሉ ስም ማን ነው ጌታቸው እጅጉ ሽፈራው አየለ ደመቀ ተሰማ ጓንጉል ሰባቱ ድረስ ነው ማቀው ወደቱ ወነ የገባበት በጣም ባጭሩ እንዴት እንደገባ እንግዲህ እኔ በጣም አነባለሁ ከዚህ በፊት የተለያዩ ኢንተርቪውዎች ላይ ምን እንዳልኩት አነባለሁ አከራካ እሱ ዛሬ እንፈትናለን አዎ አሳስብ ማንበብና ለማንበብ ዛሬ ይጣራል እሺ አሳስብ እሱ ችግር የለው እሺ እና አነባለሁ እና ትምህርት ቤት ያነበብኳትን ነገር ሾርት አረግና ሙዚቃ ፔሪድ አለ አዎ
ለወላጆች ባህል ላይ ምናም ዝግጅት እናቀርባለን ከየክፍሉ እየተጣጣን ማለት ነው። እሺ እና እዛ ትንሽ ጽፋለሁ ያው የልጅ ጽሑፍ ነው የልጅ ተወና ነው ድፍረትህ ደስ ይላቸዋል ሌሎቹ ተማሪዎች ደፍረው አንተ ነው ወተዘፈን ትባላል ሙዚቃ ፔሪድ ሙዚቃ ቸርመቱ ወተዘፈን ሲሉ ሌሎቹ ይፈራሉ ምናምን ገብቷል ትፈራለህ ሰው ፊት መቆም አክቹአሊ አሁንም ይከብዳል እና ወጥቼ ዘፍናለሁ ደንሳለሁ መስከረም ሻይ ቤት የሚባል ነበርኛ ሰፈር ለታ ማለት ነው እሺ ጋሽ ጃብሪ ይባላል ባል ቤቱ እና ሙዚቃ ምናምን ሲከፍቱ ምናምን ደንሳለሁ እዛ በሩ ላይ ሻይ ቤት በር ላይ ደንሳለሁ የሰፈር ሰው ይከበኛል ከዛ አባረው ነው የሚያበንት ይናደዳል በቃ በር ይዘጋል እኔ ደንሳለሁ በቺ ምናምን አልችልም አክቹአሊ ግን አለ አይደለ ፓሽኔት ነው በቃ ተወዱ አለ የሆነ እና ለዛ ይመስለኛል እንደዚህ አወደት ሆኖ ማለት ከልጅነት ጀምሮ እንደዚህ ደብሎድ ያረጋ ነው ስለዚህ እሱ ነው ወደዛ አይነ ነገር ይገፋ ያ ደጁ ሁለተኛ የዘፈን ምርጫ ታምራ ደስታ ደጁ አው ደስ ሴም ነው እኮ ከመጣሉ ጉዳና የጋኩት ደጇ ምናምን ደጇ የምትሄድበት ጊዜ ያ ደስ ሴም እንትን ናቸው ደስ ሴም ናቸው በጣም አሪፍ ተመልካቾቻችን ቆንጆ ቆይታ ያረጋችሁ እንደሆነ ተስፋ እናረጋለን ከባቡጂ ጋር ነን ያለነው ዛሬ እንግዲህ አምስት የሱን የመጻፍ ጥቆማዎችን ሰማለን እንደገና سنመለስ እንደገና እኔ አራት የተቀላላው ከጥያቄዎች ጠይቀዋለሁ ባቡጂ መልሳል አይመለስም እና ያዋለን ተከታተሉን እንመለሳለን አብራችሁን ቆዩ ቻናላችንን ሰብስክራይብ እና ላይክ እንዲሁም ደግሞ ኮሜንት ጻፉልን አብራችሁን ቆዩ አዲስ መሳጭ ድምጽ ድንገት ተከስቷል ልዑል ሲሳይ ከአሁን በፊት በሰራቸው የቅምሻ ዘፈኖቹ እረ አልበም አውጣ የተባለለት ልዑል ሲሳይ እነሆ ያድናቂዎቹን ቃል አክብሮ እነርሱን የሚመጥን ልዩ አልበም በስሙ ቀምሮ እነሆ ብሏል ሁሉን ችሎ ዳለ መታደል ታደልኩ ልዑል ሲሳይ ግጥምና ዜማውን አሉ የተባሉት የፈጠራ ሰዎች ያምሮ ጭማቂ ቅንብርና ማስተሪንጉን ስመጥሩ አቀናባሪ ኪሩቤል ተስፋዬ ቀምሞታል የልዑል ሲሳይ አዲስ አልበም በራሱ ዩቲዩብና በተለያዩ የዲጂታል መተግበሪያዎች አሁን ያገኙታል ያድምጡት ይደሰቱበታል ልዑል ይለያል አላቀው ማይገር እንት ነው በቅርብ ይወጣ እሺ ምክንያቱም ነው ቆኖ አሁን 500 ብር ይሄ 490 አይ አዲስ አበባ ይሄ መጻፍ ቢኖርኝ ደስ ይለኛል የሚገርም ኦዲዮ ነው ያለኝ አዲስ አለማ የራሳቸው ታሪክ ናቸው ተፍትስታ አምጥ ያለው ግን ሻማላው ተዳላው አላቀው እሱ ይሄ 200 ብር ይሄ 10 ብር ነበር በነገራችን ላይ ልንገር ይሄ 200 ብር በቃ ይሄን እኔ እኔ ገዛልታል ቢኖር ደስ ይላል በቃ ሲጠውስ የወራጃ ለፕሮግራም ተከታታዮቻችን ፕሮግራማችን ቀጥሏል ከባቡጂ ጋር ነን ያለነው ሶስተኛ የዘፈን ምርጫው ትዝታ ማዲንጎ አፈወርቅ ምርጫውን ለምን እንደመረጠ ይነግራታል ማለት ነው ቀጣይ ማዲንጎ ነፍሱን ይማረው በጣም ምወዱ ትልቅ ዘፋኝና ትልቅ አርቲስት ድምፁ ፓወር አለው አሁን ይሄ መልእክት አለው አሁን ትዝታ ነው ብዙ ሰምተናል ትዝታ ላይ የተሰሩ ስራዎች አሉ እንደ ማህሙድ ሰርቷል ያው ማህሙድ የትዝታ ንጉስ ምናምን እየተባለ ማለት ነው እኔ ግን የማዲንጎ ይገርመኛል ማለት ድምፅ አወጣው ሶስት አይነት ድምፅ ምናምን አሁን እዚህ ሙዚቃ ላይ ምናምን ስትመለከት ምናልባት ሙዚቃ ባለሙያ ላሉን ይችላሉ ግን የት በተለያየ ቶኔሽን በተለያየ ድምጸትና የሚጫወተው ነገር መልእክቱ ራሱ የግጥሙ መልእክቱ ራሱ በቃ እንትን ፍልስፍና ነው አሁን ሰው እንዴት ባለፈው በትላንት ይኖራል ማለት ፍልስፍና አለው ራሱ አምስት ያነበብካቸው ሰው ማንበብ አለበት ብለ አምስት የምትጠቁማቸው መጻፎች አምስተኛ
እንግዲህ ከ ብዙ ናቸው ያነብኳቸው ስለሱ ስለምን አወራለሁ ስለሱ ስንት ደረሰው አይቶ አይቶ አትጪ እቺ እንትን ችግር የለም አሁን በሰም ሰም ላይ አወራለሁና ከማ ከመወዳቸው አምስት መጽሐፍ አብዛኞቹ የታሪክ መጽሐፎች ናቸው እሺ ቋንቋስተኛ ለምሳሌ አይ ከአምስተኛ ሰን ከመጀመሪያ ዝም ይልንገረህና እሺ ኦርደር ሳረጋቻለ አዚሩሽ እሺ ቀያን በሳ ደስ ይለኛል ያበሻ ጀብድ ደስ ይለኛል አንዳርጋቸው ጽጌ ደስ ይለኛል መጽሐፎቹ እንዳለ ይጻፋቸው መጻንነት ማያቀነጻዎች የሚለው መጽሐፉ ጀምሮ የታፋኙ ማስተዋሻ የሚለውን ደግሞ በቅርብ ክራንች ዛሬ 2 አመት አካባቢ ያወጣው መጽሐፍ አለ 2-3 አመት ሊሞላ ማለት ነው 3 አመት አሁን አደፍረስ ደስ ይለኛል አል ብዙ ናቸው ማለት እንትን አንካንታብል ናቸው ግን አይገኙም እነዚህ ማውራቸው መጽሐፎች ገበያ ላይ ያያሉ ገበያ ላይ ያያሉ ምናልባት ላይብረሪ ካለ ላይብረሪም ደግሞ አሁን የለም እኔ በደርግ ጊዜ የደርግ ትልቅ እንትን ጥንካሬ ምናምን እንምለው ትምርት ላይ ይሰራል አክቹአሊ መንግስቱ ኃይለማርያም ተሸልሟል በመሰረተ ትምርት ምናምን እና ማዘሩላ ተምሯል ማንበብና መጻፍ ዘፈኖቹ ላይ ስለ ትምርት ናቸው የትምርት ዘፈኖች ነበሩ ምናምን የተማረ ያልተማረ ይማር የተማረ ያስተምር ምናምን መፈክሮቹ ራሱ ትምርት ላይ ኤጁኬሽናል ሲስተሙ በጣም እንትን ነበር ጠንካራ ነበር ዩኒቨርሲቲዎች በጦርነት ላይ ሆኖ ዩኒቨርሲቲዎች ተገንብተዋል ከፍተኛ ትምህርት ተቋማት ተገንብተዋል ላይብረሪ በየክፍለ ከተማው ነበር አሁን ላይብረሪዎች የሉ ከና አካት ለምሳሌ ሬዲዮ ፋና አጠገብ ወመዘክር ነበር ታላቁ አሁን ያ አገልግሎት አይሰጥም የሚሰጠው ማገልግሎት የተወሰነ ነው ከጀርባ በኩል ገብተንም ምናም ነገርና እና ክረምት እኮ መጻፍ የተዋዋሰን ያደረገው አይደለ መጻፍ ተዋዋሳል አንተ ያነበብከው መጻፍ ላንዱ ተሰጣለ አንዱ ያነበበው መጻፍ ላንዱ ተሰጣለ እዚህ ተዋዋስን ያደረገው መጻፍ እንዋዋሳለን ክረምትን በማንበብ ነው እናሳልፈው በማንበብ እንትን ባህል ነበር ያሁን ልጅ ግን ፌስቡክ ያው ዲስ ጀነሬሽን ፌስቡክ የሚጠቀመው በቃ እንትኑ አሁን ያለው ባህል ኳስ ላይ ፌስቡክ ላይ ሶሻል ሚዲያ ምናምን ነገሮች ሶሻል ሚዲያውን ራሱ ፐርፐስፉሊ አይደለም የሚጠቀሙት ምናምን ያለው አንዳንዴ የምትጠቀመው ነገር ይጠቅማልም ይጎዳልም አሁን ዘመናዊ መሆን አሪፍ ነው ግን ያን ነገር ደግሞ እንትን በደንብ ካላዳበርከው ምናምን ነገር በዛው ለካሪፍ አይሆን እሺ በጣም ጥሩ በህይወት ይሄን ጊዜ በጣም በቃ እግዚአብሔር ስላሳለፈኝ በጣም አመሰግናለሁ የምትልበው ወቅት አለ በጣም ተቸገረ ያቺ ጊዜ እንደው ባለፈችልኝ ለምታቀበት ጊዜ አለ እንትን ነው ምን አለ መሰለ ስፔሻል ነገር አይገጥም ማረለ ስፔሻል ነገር ኢነሰንስ ኢትዮጵያ ውስጥ ከሆንክ ኢትዮጵያ ውስጥ ብቻ ሳይሆን ያላደገ ሀገር ምናምን አለመብላቶች በጣም አሉ አለመብላት ለምሳሌ ትምህርት ክፍያ ላይኖርህ ይችላል የትምህርት ክፍያ 3 ብር እንደሆነ በጣም አሁን የሚያሳዝን ነገር ነገር ትምህርት ቤት አንተ አለመብላት ገጥማቃ አንዴ ማትበላበት በዛለት አሁን ለምሳሌ አሁን እንደዚህ ትወናው እስከገባ በኋላ አረ አይደለም ያሁንማ ካደክ በኋላ ሰርቫይቭ ታረጋለ ራስ ሰርቫይቭ ታረጋለ ምን ችግር የለው ግን ልጅ ይያለ አላርለ ሆነ እንዳውን ልጅ ትምህርት ቤት ተቋጥሮልህ አይደለም የምትሄደው ምናምን ቤት ምናምን ስትመጣ ምናምን የሆነ እንጀራ ሳይጋገር ልደርስ ይችላል ማም ያላር ይሄ በነገራችን የብዙ እንትን ነው ብዙ ቤት ያለ ነው ባለ በቅንጦት ምናምን ያደገ ምናምን ብዙ ሰው የለም ምክንያቱም አብዛኞቻችን 80% የምንሆነው የድሃ ቤተሰቦች ነን የኢትዮጵያ ህዝብ ስለዚህ እንትን ነው ኮምፎርታብል ላይፍ አይኖርም ይሄ እንደዚህ የተመቻቸ ለምሳሌ እኔ ለስላሳ ምናምን የምጠጣው ለልደት ሊሆን ይችላል እሱም ልደትን የሚያከብረል ሰው ከተገኘ ነው በኋላት ያስታወሰ አጎት ምናምን ካለ ምናምን አሁን ለስላሳ መጠጣት እንትን ነው ኢሹ አይደለም ኬክ መብላት ኬክ 35 ሳንቲ ነው ኬክ መብላት በጣም ቢግ ዲል ነው እዛ እንዴ ኬክ በላ አይስክሪም በላ ምናምን ያው ልጅ እንትን አይደለም ጉዳይ አይደለም ምክንያቱም በየቀኑ የሚያገኘው ነገር ነው ስለሆነ ማለት ነው እሺ ጥሩ
አምስት ጥያቄዎች ወይ አራት ጥያቄዎች ተከላላ ወቀት ካወቃቸው ተመልስልኛል። ብዙ ስላነበብክ መቼም በጣም ከቀላል ጀምር። አለማችን ላይ ስንት አህጉራት አሉ? ደስሞ ቀላል 7 7 አህጉራት በትክክል ተመልሷል። የመጀመሪያው በትክክል ተመልሷል። አት ከባድ ነው ግን ቀላል ነገር እኮ አይደለም። አይ በጣም ቀላል ጥያቄ። እሺ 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 ከሰውነት ኦርጋናችን ውስጥ በጣም ከባድ ምንድነው? አይ ቲንክ ኦርጋን ማለት አይን ምናምን ጸጓራ። እሺ እ ጸጓራ ጸጓራ አይደል? ከዛ እንትን ካልማ እንዳዘ እንዳል ምን ኦርጋን ምን ሰውነታችን ካልን አጥንት ነው ሊሆን የሚችለው። አይ አይደለም። ኦኬ አላውቀውም። እሺ እሺ ቆዳ አይደለም አላውቀውም። እሺ እሺ ከሰውነታችን አካል ውስጥ ምንም ብንነካው ምንም ቢወጋ ምንም ማያመን የትኛው አካላችን ነው? ጥፍር I don't know. እንዳይምሩ በጣም ደምስ ፍራጅል እኮ ነው። ፍራጅል በጣም አይምሯችን ነው። እሺ ይሄንን ቼክ ታረጋለህ? እሺ አረጋለሁ። አራተኛ ጥያቄ። እሺ ሁለት አንድ ብቻ ነው መለስከው? አንድ ነው መለስከው። አራተኛ ጥያቄ አለማችን ላይ ትልቁ ደሴት? ትልቁ ደሴት ማዳጋስካር? ማዳጋስካር አይደለም። አራስ ነው ማለት ኦኬ። አለማችን ላይ ትልቁ ደሴት ፊጂ? ፊጂ ደሴት አይደለም። እሺ ግሪንላንድ ነው። እሺ ሌላ ጥያቄ። እሺ በአለማችን ላይ ብዙ የህዝብ ቁጥር ያላት ሀገር ማን ናት? ቻይና። ተሳስተሃል። እሺ ተቀየረ። አይ ህንድ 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 ልክ ነው። በፊት ቻይና ነበር፣ አሁን ህንድ። አሁን ህንድ ሆኗል። በስመ አብ። በአለማችን ግን በዛሽ። እሺ አለማችን ላይ አገርም አህጉርም የሆነች ኮንቲነንትም ናት አገርም ናት? እሺ ደቡብ አሜሪካ? ደቡብ አሜሪካ አይደለች። እሺ አገርም አውስትራሊያ? አውስትራሊያ። አውስትራሊያ ናት። በጣም አሪፍ። እሺ ሁለት ስንት መለሱ? ሶስት ጥያቄ መልሰሃል። ያው ይሄንን አስተካክለህ አይ ታነባለህ። አልነገርከኝም እኮ ስንት እንደደረሱ። አንድ ሰሞን በጣም በቃ መነጋገሪያ ሆኖ ስንት ነበር አነባ? 14000 ነው ያልከው? አዎ 14000 ሳይሆን ከ14000 በላይ ሊሆን ይችላል። አዎ አሁን ግን ጨምሯል መቼ? አረባል በየቀኑ ደኒ ኮንሰፕሽን ነው። አረ ቆይቶ እንደገና ልታበጣበጣኝ እንግዲህ ምን ሆናል? ሳሚ ልታበጣበጣኝ ነው። ሰላም ይወድን ነው ሰላም። በየለቱ ታነባለህ? ለምሳሌ አሁን አንተ ስንት ሊትር ነዳጅ ቀዳው ምናምን ብትል አሳምሽን ነው አይደለ? እንደዚህ ማለት በዚህ ወር ውስጥ ስንት ሊትር ቀዳህ ምናምን ብትባል ግምቱን ነው የምትናገረው። ሊበልጥም ይችላል። አሁን በቃ እንትን ላትል ይችላል። በትክክል ላታውቀው ትችላለህ። እንደዚህ ካውንትዳውን ላታደርገው ትችላለህ። መጽሐፍም ስታነብ አሁን እኛ ከልጅነታችን ነው የምናነበው። ለምሳሌ እኔ ጓደኞች ምናምን ብታያቸው አንባቢ እንዳልኩ ነው ቅድም እንዳልኩ አንባቢ ትውልድ ነበረ። ዳሱ አሁን ሰው እንዴት ሊያነብ ይችላል ምናምን እያለ እንትን የሚልብ ስለማያነብ ስለማ እንትን ልምዱ ስለሚመስል ስለማያነብ አቁም ሳይሆን የማንበብ ልምዱ ስለሌለ ነው እንጂ ቢያነቡ ለምሳሌ በጣም ፊልም አያለሁ ነኝ። በጣም አያለሁ ፊልም እና ስንት ፊልም አይታል? በቃ አይታወቅም። በቃ ከልጅ አንደኛ ቪዲዮ ቤት ነበረኝ ታውቃለህ አይደል? ምናምን ነገር እና በቃ ፊልም በጣም ነው የምወደው። ፊልም አያለው በቃ አሁን ራሱ አንተ ስትደውል ፊልም እያየው ነበረ ምናምን ነገር ነው እወዳለሁ። እንግሊዝኛ አያለሁ፣ ህንድ አያለሁ፣ አሜሪካ አያለሁ ምናምን ነገር፣ አማርኛ ፊልሞች አያለሁ ምናምን ነገር። ሙቪ በጣም ነው የምወደው። በጣም አሪፍ በጣም አሪፍ። ባቡጂን እንግዲህ ከባቡጂ ጋር ቆንጆ ቆይታ እያደረግን ያለ ነው። እንቀጥላለን። አሁንም በሶስተኛው እንመለሳለን።
የተም እንዳትሄዱ አብራችሁን ቆዩ ቻናላችንን አስገቡን 100 ሺህ አስገቡን ትንሽ ነው ይቀርን 100 ሺህ ከገባን በኋላ የተለያዩ ጊፍቶች ለእናንተ ይዘን እንመጣለን ስለዚህ ሰብስክራይብ ላይክ እና ኮሜንት ያረጋችሁ አብራችሁን ቆዩ እንመለሳለን سنመለስ ሁለት የዘፈን ምርጫዎች ይቀርታል ባቡጂ እነሱ ለምን እንደመረጠ ይነግረናል ሶሻል ሚዲያ ላይ ደግሞ በጣም አነጋጋሪ ነገሮች ነበሩ ከተለያዩ ሰዎች ጋር ስለዚህ እነሱንም ጨመረን እናወራዋለን የትም እንዳትሄዱ ጠብቁ እንመለሳለን አዲስ መሳጭ ድምጽ ድንገት ተከስቷል ልዑል ሲሳይ ከአሁን በፊት በሰራቸው የቅምሻ ዘፈኖቹ እራ አልበም አውጣ የተባለለት ልዑል ሲሳይ እነሆ ያድናቂዎቹን ቃል አክብሮ እነርሱን የሚመጥን ልዩ አልበም በስሙ ቀምሮ እነሆ ብሏል ልዑል ሲሳይ ግጥምና ዜማውን አሉ የተባሉት የፈጠራ ሰዎች ያምሮ ጭማቂ ቅንብርና ማስተሪንጉን ስመጥሩ አቀናባሪ ኪሩቤል ተስፋዬ ቀምሞታል የልዑል ሲሳይ አዲስ አልበም በራሱ ዩቲዩብ እና በተለያዩ የዲጂታል መተግበሪያዎች አሁን ያገኙታል ያድምጡት ይደሰቱበታል ልዑል ይለያል ተመልሰናል ተመልካቾቻችን ወራጃለ ፕሮግራማችን ላይ ነን ያለነው የመጨረሻውን ቆይታ ለናረክ ከባቡጂ ጋር መተናል አራተኛ የዘፈን ምርጫ አክሊሉ ሲዩ እስቲ ነገረኝ ስለ አክሊሉ ሲዩ አክሊሉ ሲዩ የድምጽ አወጣጡ ይለያል መልክቶቹ ደግሞ አሁን ዘመናዊም ናቸው አሁን ይሄ ጠይማሳ መሳይ ምናምን ማለት በጣም ሞዶ የሆነች ልጅቷን ራሱ ቪዥዋላይዝ አረጋታለሁ አዎ የሆነ አሩ ነው ለምን እንደሆነ አላውቅም የድሮ ነገሮች ይስቡኛል እንን ስላት አርኩ ነው የሆነ ጣና ዳር ያለች የሆነች ምታመር ልጅ ምናምን የሆነ ያገር ቤት ቆንጆ አለ አረ ኦተንቲክ ኦሪጅናል የሆነ ነገር ያልተበረዘ የሆነ ያልተቆነጃጀች ምናምን ግን ናቹራሊ ቆንጆ የሆነች ልጅ ናት እና ያክሉስ ይብላ ለስራዎቹ ምናምን እንደዛ ነው እና አንጀት የሚበላ እንትናል ድምጻቱ አንጀት ይበላል ተወዶ ደስ ይለኛል እና ለስራዎቹን እድልታለሁ አፍሪስ እንዳለ ስራዎች በጣም ጥሩ እሺ ወደ ቀጣይ ጥያቄ ሳልፍ አነጋጋሪ መሆን ስለምትፈልግ ነው ወይስ ሐሳቦች ናቸው የሚያነጋግሩት እንደዚህ አስበታ ቃል አይደለም መሰለው አንዳንዴ አንተ የምታነሳቸው ነገሮች ብዙዎቹ ይቀበሏቸዋል ግን ብዙዎቹ ደግሞ ዴራ አይደፍሩም ደፍረው አውሯት አገብሳሊ ሆነ ለምሳሌ እየተገደበን ያደግነው አብዛኞቻችን አይደል እናም ማህበረሰቡ ራሱ ስለራስ ካታውራ ያለን ያደግነው ስላንተ ሲሆን ነገር እንጂ ስለራስ አታውራ ጎበዝ ነኝ አትል ቆንጆ ነኝ አትል እንደዚህ ነኝ ምናምን አትል ለምሳሌ እንሳ ያንተ መኪና ያምራል ስልክ አው ያምራል ምናምን ነበር አትልኝ ምናምን ምናምን ታልፈዋል ገብቷል እንደዚህ እንኳን አንደፍ ገብቷል ለያው እንሳል ባቡጂ ቆንጆ ነው ብትለኝ እና አለላለና አክቹዋል ቆንጆ ያ ሲሪየስሊ ዛሬ ቆንጆ ለይ ነኝ ምናምን ተጠራጠረ ገብቷል ምንም የሚያሻማ ነገር አያሻማ ማለት ነው እና በቃ ቆንጆ ነኝና በቃ እንደዛ አንደፍራቸው ለዛ ነው አነጋጋሪ የምትሆነው ለዛ ነው አንተ ደግሞ ፍለፊት የምታምንበትን ግልጽ አርገት እናገራለን አዎ እኔ ለምሳሌ አሁን እንብላ ካልከኝ መብላ ካለብኝ ይሽላል አሁን እየበላው ደግሞ እንብላ ላለልህ ይችላል የማይበቃኝ ከሆነ የማይበቃኝ ማለት ትንኳር ለምን ለምን እንብላበት በላበኝ መተበት በላ ያመጣልሃል ገብቷል እይ እንደዚህ አንደፍራቸው ያልተለመዱ እንትኖች ኖርም ናቸው እና እኔ ደግሞ በቃ ያን ታረክ ሰው ይነካ እንት ይላል እንደዚህ ይላል ኩባቡች ምናም ይላል እንጂ የምትፈልገው ነገር ማረግ ነው ከዛ የምታረገው ነገር የሆነ ሌላው ነው ይጉዳ እንጂ ቀረጽ ተሰጥቶል ለምሳሌ ሰርግ ቤት ስትሄድ ምናም ሱፍ ለብሰህ ምናም ጽምን ተሰ ምናም
ልብዝም ብለህ በቁምጣ ብትሄድስ ምን አለበት? ምንም እንትን አይደለም አላ ዋናው ማንተ ፕሬዘንስ ማድረግ ነው አይደል? መገኘት ምናምን ነው። ግን አንተ እንደዛ ስታረግ ሁላል ሰው ይሄ ለሰው ግድ ይሉ ምናምን የናካችሁ መስራችኋል ማለት ባቡች ስንት አመት ሆነ? እሷ ነገር ቁማርናታ ባልናገራት አሁን ያው ፍንቱ ብናርገው እኔ ቀጥተኛ ነኝ ስላልክ አይ እሷ ነገር እኔ የምታወቀው እንቅጭ እንቅጩን በመናገር ነው። አይ አር ለችኛ ነገር እንትን ላተ እንለፋት ለመሰለ ተታለፍች እቺ እቺን እንለፋትና እሺ እናስቀምጦ ይገደም ከ40 እስከ 50 አረ በስመ አብ ዘማ አልደርስም ግን በቃ አልደርስም ዘማ ዘማ እንዴት አይነት ጨዋታ ነው አልደርስም ከ40 እስከ 50 አልደርስም ግን ኤኒዌይስ ከ30 እስከ 40 እንደዛ ከ30 እስከ 40 አረ በስመ አብ ማንበብ ከጀመርኩ ነው ከ30 እስከ 40 እሺ አንድ ሰሞን ደግሞ በጣም አነጋጋሪ ሆነ ነበር በሶሻል ሚዲያ ቲክቶክ ላይ ከ ዮኒ ማኛ ጋር በቃ ሰጣ ገባው ኃይለኛ ነበር አንተም ይመልስ ምት ተወረውራለ እሱም የሆነ ነገር ይላል በቃ ደርቢ ነበር ተፈታ በሰላም በሰላም ተፈቷል አክቹአሊ በሰላም ተፈቷል ተደውላችሁ ታቃላችሁ አግኝተው ታቃላችሁ አላቅ ያው እዚህ ስለሌለ በአካል አታገኝ በአካል አላገኘው አክቹአሊ ያገኘኛል ብዬ ነበር ያሰብኩት እንደም እዚህ ሲመጣ ሳይፉ አክቹአሊ አጭር ጊዜ ነው እንት ያለው 15 ቀን ምናምን አያቃት ኢትዮጵያ ውስጥ ቆየ ማለት እሺ ያገኘኛል ብዬ ነበር ያሰብኩት ግን ሳይጠይቀም ሄደ አዎ መሰለ አንዳንዴ መሰለ ከሰው ጋር ስታወራ ምትነጋገረውን ሰው ማወቅ አለ በቃ ሁሌ አንተ ዝም ብለህ ልታወራት ካንተም ይበልጥሩኛል ሊሆን ይችላል እሺ አሁን እሱ ሲንቀለቀል ምናምን ተናገረኝ እኔ እንደውም እኔ አይደለም እኮ እንትን ያልኩት መጀመሪያ እሱ ራሱ ነው 14 መጻፋን ቢያሉ አብረው ተመረያለው አብረው ተመረያለ ያንድ ሰፈር ልጆች ናቸው አይደለም እንዴ በምን አይደለም ዋቴ ከነማ ይባላል ይሄ ዋቴ ከነ እንዴ የልደታ ልጅ ነው አይደለ አይደለም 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 አዎ ምክንያቱም አንተ አይደለም አብረህ የተማርከው አብሮ ያንተ አንድ ሰፈር ልጆች አብረህ የተማርከውንም ቀርቶ የሆነ ለምሳሌ ቀረዛ ላይ የሆነ ሰው ታገኛለህ አይደል አትረሳው ማርል ያለን ሰው ይዛሬ 20 አመትም ብታየው አትረሳው ገብቷል እንኳን አብረህ አንድ ትምህርት ቤት መማር አብረህ የሆነ ነገር ማሳለፍ ምናምን ማለት ሰው ልጅና ኢዚ አይደል እንትኑ ግን በቃ ተምረናል ምናምን የለታ ልጅ አይደለም ሲጨመር የለታ ልጅ እንደዚህ ፋራ አይሆን ባለፈው ነገር ያለው ለሱ ፋራቱን ነው ማለት ይዋ መረጫጨት በጣም ጥሩ አይደለም እና ሳቋ ሲረጭ ያው ችግር ነው ታ ወርጨቅ ምናምን ታረጋለህ ምናምን ያሳስበው ምናምን ነገር እና አሁን ግን ችግሩ ተፈቷል አይ ቲንክ ያ አመት ከምናምን አለ አዎ አመት ከምናምን አለ ስላል ተገናኘን ምን ደረሰ የሚለውን ለማጣራት ያ እንትን አላለ አይ ቲንክ ቢያገኘኝ ደስ ይለኝ ነበር ኢትዮጵያ አይ ቲንክ አጭር ጊዜም ስለሆነ የመጣበት ምናምን ነገር እንጂ ብንገናኝ የለታየቱ ጋር ተጠልጥላለኩ አንተ አብረ አንድ ሰፈር መሆን ቀርቶ እናቶቻችን እንተዋወቅ ይል እንደኛ የእንተና ልጅ ነህ ምናምን ኩትባባል አለ ሁላ እንኳን ቻይኒ ወይስ ትክክል አይደለም ያደረገው ግን ያው ይስተካከላል አይደል ይስተካከላል በሚለው በሚለው ማለት በሚለው ያ ራዳ ልጅ ሆነ የቤተሰብ ሁኔታ እንዴት ነው አገባ ባቡች አላገባም አክቹአሊ ነፃ ነኝ ያው ያስቴር ነፃ ነኝ የሚለው አዎ በቃ እንደሷ ማለት አንዳንዴ እግዚአብሔር አይደለም ይሰጣል አዎ ትዳር ምናምን እኮ ከእግዚአብሔር አዎ ልጅ ትዳር ምናምን ከእግዚአብሔር ናቸውና አንተ ምትታገለው ነገር ስለማለት ማለት የትዳር አጋር ይሄን ብትሆንልኝ ነው እኔ እንደዛ አይነት ሰው ነው የምፈልገው የምትለው ነገር አለ አይ የለም ለመሰለ አታቆም አይደል አንዳንዴ ላይፍ ላይ እኮ ማለት ለምሳሌ በጣም የቤተ ክርስቲያን ልጅ ምናምን ልትል ትችልና ዛሬም ምትወዳት ልጅ ደግሞ ሪቨርስ ልትሆን ትችላለች አረለ ፍቅር እንትና አለው አረለ የሆነ እንደዚህ መታስቀምጦ አይደል መስፈርት አለው በያላስ ማለት መስፈርት አለው ያ የመጨረሻ የዘፈን ምርጫ ኢትዮጵያ ጥላሁን ገሰሰ ለምን እንደመረጥከው ነገር ያው
ጋሽ ጥራው ሁሉም ዘፈኖቹን ወዳቸዋለሁ። ኢትዮጵያ የሚለው አክቹአሊ ልዩ ትዝታ ነበረኝ። ምናልባት እዚ ምናምን ካለ ሳሚ የሚባል ቦክሰኛ አሜሪካ ያለ ኢትዮጵያዊ ነው። ትዝ ይለኝ ትዝ ይላል። ቦክሱ ምናምን የሆነ ከሌላ ሀገር ቦክሰኛ አስመጥቶ ምናምን ይህን ዘፈን እየዘፈነ ነበረ እየተዘፈነ ነበረ ማጀቢያው እና ሁላችን ምንትንዋልን በቃ ሳሚ ሳይሆን ኢትዮጵያ የምታሸንፍ ነው የመሰለን። አክቹዋሊ ሲያሸንፍን ደግሞ ምናምን የሆነ እንትን አለው እና ደስ ይለኛል። በቃ ይሄ አሁን ስም አሁን ይህን ትስል የቦክሱ ሞመንቱ ያኛው ቅስፈቱ ምናምን ነው እንትን የሚለኝ የሚታየኝ ምናምን ነገር እና ያው ልጅነትም ስለሆነ ደስ ይለኛል። በጣም ደስ ይለኛል። በጣም ነው የምወደው የሀገር ዘፈን ደግሞ ብዙዎቹ ዘፋኞች ዘፍተናል ስለ ኢትዮጵያ በጣም ብዙ ዘፋኞች እና የጥላሁን ለየት የሚያደርገው ልጅነት ያለው እዛ ውስጥ እንደዚያ ከዛ አንጻር በጣም ነው የማመሰግነው። ባቡጂ ጋር ቆንጆ ቆይታና እንዳረግን ተስፋ እናደርጋለን። ቀጣይ ደግሞ ከሌላ እንግዳ ጋር እንመለሳለን። ወራጅ ያለ ፕሮግራማችን ይቀጥላል። ተከታተሉን። ሼር፣ ላይክ፣ ኮመንት እና ሰብስክራይብ እያደረጋችሁ 100,000 ያስገቡን። በጣም ትንሽ ነው የሚቀረ 100,000 ለመግባት። ያው በመሀል ጠፋ ብዬ ነበር። አሁን ግን በደንብ ተከታታይ ፕሮዳክሽኖች እየለቀኩ ነው ያለሁት። አብራችሁን ቆዩ ሁሌ በምናቀርባቸው ፕሮግራሞች። መልካም ጊዜ በያላችሁበት። ተሰነባበትን። ባቡጂ መልካም ጊዜ። አመሰግናለሁ። ሁላችሁም አመሰግናለሁ። ወራጅ አለ ብሏል። ላወርደው ነው ዳሬን እጄ በቃ።